በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በውጭም በሀገር ውስጥ ያላችሁ የተወደዳችሁ እግዚአብሔር ቤተሰቦች፣ የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ወዳጆች፣ በያላችሁበት የክርስቶስ ሰላም ይድረሳችሁ። የእግዚአብሔር ልጆች፣ ዛሬም የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ በረዳን መጠን የክብርት እናቱን የእመቤታችንን ጸሎትና ምልጃ ተስፋ አድርገን በተከታታይ ክፍል ስለ ሱባኤ እንመለከታለን። በክፍል ሁለት ሱባኤ ማለት ምን ማለት ነው? ሱባኤ በቤታችን መያዝ እንችላለን ወይ? አርምሙ ማለት ምን ማለት ነው? ታቅቦ ማለት ምን ማለት ነው? ታቅቦ ከአርምሞ በምን ይለያል? የሚሉትን አንስተን ተመልክተናል። በዚህ በክፍል ሶስት ደግሞ በሱባኤ ወቅት ምንና እንዴት እንጸልይ፣ እመቤታችንን በሱባኤ ምን እንለምናት፣ ምን እንጠይቃት፣ መልስ የምናገኘው ሱባኤ ውስጥ ነው ወይስ ከሱባኤ ውጭ ነው፣ ሁለት ሶስት የሱባኤ ገብተን መልስ ብናጣ ምን እናድርግ የሚለውን እንመለከታለን። የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ምስጢሩን ይግለጽልን። በዚሁ አጋጣሚ ብዙዎቻችሁ ይህንን ቻናሌን ስታዩ ዮሐንስ ባለራእይ የሚለው የዩቲዩብ ቻናል የእርሶ አይደለም ወይ? እኛ እኮ የእርሶ ይመስለን ነበር ብላችሁ ለጠየቃችሁኝ፣ በፍጹም የኔ አይደለም። የእኔ ትክክለኛው ቻናል አሁን የምጠቀምበት ይሄ ነው። ዮሐንስ ባለራእይ የሚለው ቻናል እኔ የማስተምራቸውን ትምህርቶች በራሱ ፈቃድ እኔን ሳያስፈቅድ የሚያስተላልፈው ነው። በተለይ ብዙዎቻችሁ ስለ አይነ ጥላ ክፉ መንፈስ በሚለው ቻናሉን በደንብ ታውቁታላችሁ። አንዳንዶቹን ትምህርቶቼን ስሜን እንኳን ሳይጠቅስ የራሱ በማስመሰል ሲጠቀምበት ያለው ስለ እውነት ቻናሉን እንጂ አቅራቢ ማን እንደሆነ እንኳን አላውቀውም። እዛው ላይ በሚተላለፉ ትምህርቶች ብዙዎቻችሁ አባታችን በጸሎት አስቡኝ፣ ስልክ ላኩልኝ፣ እንዴት እናግኘት ወዘተ እያላችሁ ትጽፋላችሁ። ግን ማሳወቅ የምፈልገው ቻናሉ የኔ አይደለም፣ ማንነቱንም አላውቀውም። ስለዚህ እየተጠነቀቃችሁ ትምህርቶችን በዚህ ቻናል ብቻ ተከታተሉ። በሱባኤ ወቅት ምንና እንዴት እንጸልይ? የወለላይቱ እመቤት የድንግል ማርያም ልጆች፣ በሱባኤ ወቅት ከምንጊዜውም በላይ በጣም ተግተን መጸለይ ይገባናል። ሕይወታችን እንዲስተካከልልን አንዳች ነገር ለማግኘት እስከሆነ ድረስ ከፍተኛ ድካም ቢጠይቅም ተግተን በርትተን መጸለይ ግድና አማራጭ የሌለው ተመራጭ ነው። ለምሳሌ ዕለት ዕለት የምንጸልየው ውዳሴ ማርያም በሱባኤ ጊዜ ጥቅሙ ምን ያህል እንደሆነ እንዲህ በቤተ ክርስቲያን ወይም በቤታችን የዕለት ውዳሴ ማርያም በቀን አንዴ የምናደርስ ከሆነ በሱባኤ ወቅት ውዳሴ ማርያምን በሰባቱ የጸሎት ጊዜያት ሰባቴ ልንጸልየው ይገባናል። ይህ ማለት በእያንዳንዱ የሰባቱ የጸሎት ጊዜያት ውዳሴ ማርያም እንጸልያለን። በጸሎት የበረቱና ጸሎት ጸጋቸው የሆኑት አባቶቻችን በሱባኤ ጊዜ ውዳሴ ማርያምን ከሰኞ እስከ እሁድ አንቀጸ ብርሃንን ጨምረው ይወድሱዋ መላእክትን አካተው በሰባቱ የጸሎት ጊዜያት ሰባቴ ይጸልያሉ። እኛ ይህንን ማድረግ ቢያቅተን በሰባቱ የጸሎት ጊዜያት የዕለቱን ውዳሴ ማርያም ወይም የቀኑን ውዳሴ ማርያም ከአንቀጸ ብርሃንና ይወድሱዋ መላእክትን ጨምረን ተግተን መጸለይ ይገባናል። ቅዱሳን አባቶቻችን ቀን ከሌሊት ያለማቋረጥ በየሰዓቱ ውዳሴዋን አብዝተው የሚጸልዩት ጸጋውና ልምዱ ስላላቸው ነው። በዚህ በጸሎት ድካም ውስጥ በማለፍ የማያልፈውን ጸጋ እንዳገኙ በገድላቸው ተጽፎ ይገኛል። በሱባኤ ጊዜ በተቻለን አቅም የበረታን ሙሉ ውዳሴዋን፣ ያልቻልን ደግሞ የዕለት ውዳሴዋን በማድረስ ለወለላይቱ እመቤት ጥያቄያችንን ማቅረብ እንችላለን። እስኪ በሱባኤ ጊዜ የሚጸልዩትን ጸሎቶች ዋና ዋናዎቹን እኔ በሱባኤ ጊዜ በርትተን ተግተን ልንጸልያቸው የሚገቡት ጸሎቶች መዝሙረ ዳዊት፣ ውዳሴ ማርያም፣ አርጋኖን፣ ሰኔ ጎልጎታ፣ ጸሎተ ባርቶስ፣ ሰይፈ ስላሴ፣ ሰይፈ መለኮት፣ ውዳሴ አምላክ፣ ድርሳነ ሚካኤል፣ ድርሳነ ገብርኤል፣
መልኮችና ገርሎች ወዘተ ናቸው። እኔ ይህንን አልኩ እንጂ የበረታን ሌሎችንም አቅማችንን፣ ልምዳችንን፣ ጸጋችንን ባገናዘበ መልኩ ጨምረን ብንጸልይ የበለጠ እንጠቀማለን። መዝሙረ ዳዊት ቢያንስ በቀን አንዴ የዕለቱ ይጸለያል። ይህንንም ሌሊት አሊያም ጠዋት ላይ መጸለይ ይገባናል። ስለ መዝሙረ ዳዊት በቅርቡ ስለ ጸሎቱ ጥቅምና እንዴት መጸለይ እንዳለብን ደግሞ ሰፋ አድርገን እንመጣለን። ውዳሴ ማርያም ወለላይቱን እመቤት ማመስገኛ፣ መለመኛ፣ መማጸኛ፣ መጠየቂያና ማመልከቻ ስለሆነ ቅድም እንዳልኩት በየሰዓቱ እንጸልያለን። በሱባኤ ጊዜ በርትተን ተክተን ጥርሳችንን ነክሰን ልንጸልየው የሚገባ ጸሎት ታላቁ የእመቤታችን ምስጋና የሆነው አርጋኖን ነው። ወለላይቱ እመቤት ሁሉንም ምስጋናዎቿን ብትወድም እጅግ አድርጋ ከምትወዳቸው ምስጋናዎቿ ውስጥ አንዱና ዋነኛው አርጋኖን ነው። አርጋኖንም የእመቤታችንን ፍጹም ድንግልናዋን፣ ንጽህናዋን፣ ቅድስናዋን፣ ወላዲት አምላክነቷን፣ ክብሯን በአጠቃላይ በብዙ ነገሮች እየተመሰለች የምትመሰገንበት ስለሆነ አርጋኖንን ብንጸልይ ሱባያችን ይበልጥ ይሰምራል። በእመቤታችንም ዘንድ ጸሎታችን፣ ሱባያችን ተሰሚነትና ተቀባይነት ይኖረዋል። አርጋኖን ከእመቤታችን ምስጋናዎች ውስጥ ረጅምና ትዕግስትን የሚጠይቅ ስለሆነ ቢያንስ በቀን አንዴ የዕለቱን ብንጸልይ እመቤታችን ትደሰትብናለች። አርጋኖን ከሱባኤ ውጭም ብንጸልየው ብዙ ጸጋና በረከት የሚያሰጥ ታላቅ ጸሎት ነው። ስለ አርጋኖን እንዴት እንጸልይ በሚል ርዕስ በአርጋኖን ዙሪያ ለሚነሱ ጥያቄዎች እና ስለ ጸሎቱ ጥቅምና ጸሎቱ በአጋንንት ላይ ያለውን የበላይነት በቅርቡ ያቀረብኩትን ትምህርት በማየት ሙሉ መረጃ ማግኘት ትችላላችሁ። ሌላው ጸሎተ ባርቶስ ነው። ጸሎተ ባርቶስ ወለላይቱ እመቤት በመዓዛ መለኮት በጣፈጠ ጥዑም አንደበቷ የጸለየችው ከተወዳጅ ልጇ ቃል ኪዳን የተቀበለችበት አጋንንትን የሚያርቅ መተትና ድግምትን የሚፈታ ከደዌ የሚፈውስ የአጋንንትን መርዝ የሚያረክስ ታላቅ ጸሎት ስለሆነ በሱባኤ ጊዜና ከሱባኤ ውጭ በመደበኛው የጸሎት ሕይወታችን ብናዘወትረው ብዙ ችግራችንን የሚፈታ ነው። ስለዚህ ጸሎተ ባርቶስን በርትተን ተግተን እንጸልይ። እንደ እመቤታችን ፈቃድ በቅርቡ ስለ ጸሎተ ባርቶስ ስለ ጥቅሙ ሌሎችንም አካተን በጸሎተ ባርቶስ ዙሪያ ሰፋ ብለን ደግሞ እንመጣለን፣ እናስተምርበታለን። እንዲሁም በሱባኤ ጊዜ በርትተን ልንጸልየው ከሚገባን ጸሎት አንዱ ሰይፈ ስላሴ ነው። ከስሙ እንደምንረዳው ሰይፈ ስላሴ የስላሴ ሰይፍ ማለት ነው። ሰይፍ ስለቱ በሁለት ወገን ስለሆነ ያገኘውን ያርዳል፣ ያወራርዳል። እንዲሁም ሰይፈ ስላሴ በጥቡ ልብ ለሚጸልየው አጠርጥሶ ድንበር አፍርሶ በግልጽ የሚመጣውን መንፈሳዊም ሆነ ስጋዊ ጠላትን በግልጽ ያጠፋል። ሰይፈ ስላሴን በሱባኤ ጊዜ መጸለይ በግልጽና በስውር የሚፈታተኑን አጋንንት ያርቅልናል። ስለዚህ ቢያንስ በቀን አንዴ ሌሊት አሊያም ጠዋት መጸለይ አለብን። ከሱባኤ ውጭም የበረታን በየቀኑ የዕለቱን ብንጸልይ ቅድስት ስላሴ በጸጋና በረዴት አይለዩንም። በሰይፈ ስላሴያቸው አጥረው ከልለው ይጠብቁናል፣ ጠላትም አይበረታብንም። ስለ ሰይፈ ስላሴ ጸሎት ሰይፈ ስላሴ እንዴት እንጸልይ በሚል ርዕስ ስለ ጸሎቱና ስለ ጸሎቱ ጥቅም በዚህ ቻናል ላይ ትምህርት ሰጥቼበታለሁ። እሱን ብታዩት ሰፊ ግንዛቤ ይኖራችኋል። ሌላው በሱባኤ ጊዜ ልንጸልያቸው ከሚገቡን ውስጥ ድርሳናት ናቸው። ድርሳነ ሚካኤል፣ ድርሳነ ገብርኤል ወዘተ ነው። እንደሚታወቀው በሱባኤ ጊዜ ወይም በሱባኤ ወቅት አጋንንት እጅጉን ይፈትነናል። በፈተናው ሱባያችንን እስከ ማቋረጥ ሊያደርሰን ይችላል። ስለዚህ በሱባኤ ወቅት በስውርና በግልጽ ከሚፈትኑን አጋንንት መላእክት ስለሚጠብቁን የወደድነውን መልአክ ድርሳን በቀን አንዴ ብናደርስ ጥሩ ነው። ይህ ሁሉ ግዴታ ሳይሆን አማራጭ ነው። ምክንያቱም አቅማችንና ልምዳችን ይወስነዋል። ግን ከሱባኤ ውጭ የወር በዓላቸውን ጠብቀን ድርሳናቸውን፣ መልካቸውን ብናደርስ ጥበቃቸው አይለየንም። ከድርሳናት ጋር በተያያዘ ለብዙዎች ጥያቄ የሚሆን አለ። ይህም ሴት ድርሳን ማድረስ ወይም ማንበብ መጸለይ ትችላለች ወይ የሚለውን ስናይ አንዳንዶች አትችልም ይላሉ። ይህ ታላቅ ስህተት ነው። ሴት ድርሳን ማድረስ ትችላለች። አንዲት ሴት ቅዱስ ሚካኤልን ወይንም ቅዱስ ገብርኤልን ከወደደች ፍቅሯን ስሙን በመጥራትና በመዘከር ብቻ ሳይሆን ድርሳኑን በዕለተ ቀኑ በማድረስ ጭምር መግለጽ ትችላለች። ግን በማህበር ከሆነ ወንድ ቢሆን ይመረጣል። ቅድስት አፎሚያ በቅዱስ ሚካኤል ፍቅሯ በመጽናቱ ከጠላት ከሰይጣን እንዴት እንዳመለጠችና ምን እንደተደረገላት ድርሳኑ ይነግረናል። በቅዱስ ሚካኤል ዓመታዊ ክብረ በዓል አንዱ የሚነገረው የሚተረከው የአፎሚያ ታሪክ ነው።
ይህ ማለት ሴቶችን ድርሳን በማድረስ ታምራት እንደሚደረግላቸው ማሳያ ነው። በአጠቃላይ እንደተሰጠንና እንደ አቅማችን በሱባኤ ጊዜ በርትተን ተግተን የተለያዩ ጸሎቶችን ብንጸልይ እመቤታችን የስጋችንንም የነፍሳችንንም ፍላጎት ትፈጽምልናለች። በተለይ ስለ ሰባቱ የጸሎት ጊዜያትና ምንና እንዴት መጸለይ እንዳለብን ያስተማርኩትን ትምህርት ተመልክታችሁ እዛ ላይ ዘረዘርኳቸውን ጸሎቶች በሱባኤ ላይ ብትተገብሯቸው ሱባኤያችሁ መልካምና መልስ የምታገኙበት ይሆናል። እመቤታችንን በሱባኤ ምን እንለምናት፣ ምን እንጠይቃት የሚለውን ስናይ ለስም አጠራሯ ክብር ምስጋና ይሁንና ወለላይቱ እመቤት ድንግል ማርያምን በሱባኤ እንደ ችግራችንና እንደ ፍላጎታችን እንደ ጎዶሏችን የተለያዩ ነገሮችን ልንጠይቃት እንችላለን። ግን የምንጠይቃት ነገር ለእኛ ምን ያህል አስፈላጊና ለእሷ ደግሞ ጥያቄያችን ምን ያህል ተገቢነት ያለው መሆኑን በመጀመሪያ ማስተዋልና ማጤን ይኖርብናል። ጥያቄያችን ጫማ ያለቀ እንዳይሆን፣ ምክንያቱም እግር የሌለዋለና። አንድ ሰው በሱባኤና በጸሎት እመቤታችንን አሜሪካው ሰጂን ቢላት ጥያቄው የእሱን ህይወት የሚጎዳና የሚያበላሽ ከሆነ እመቤታችን በዝምታ ልታልፎ ትችላለች። በእርግጥ መውሰድ አያቅታትም። ስንቶቹ እሷን ተማጽነው እንደሄዱና የስጋ ህይወታቸው እንደተስተካከለ እናውቃለን። ልመናችንን ልናውቅ ይገባል። ጥያቄያችን የዘብዴዎስ ልጆች ጥያቄ እንዳይሆን በማርቆስ ወንጌል በምዕራፍ 10 ቁጥር 35 እስከ 41 ላይ እንደተጻፈው በአንድ ወቅት የዘብዴዎስ ልጆች ያዕቆብና ዮሐንስ ጌታችንን አንድ ጥያቄ ጠይቀውት ነበረ። ወደ ጌታ ቀርበው መምህር ሆይ የምንለምንህን ሁሉ እንድታደርግልን እንወዳለን አሉት። ጌታም ምን ላደርግላችሁ አላቸው። በጌትነትህ አንዳችን በቀኝህ አንዳችን በግራ እንድንቀመጥ ፍቀድልን አሉት። ጌታም እንዲህ አላቸው፣ የምትለምኑትን አታውቁም። እኔ የምጠጣውን ጽዋ ልትጠጡ ትችላላችሁ፣ እኔ የምጠመቀውን ጥምቀት ትጠመቃላችሁ አላቸው። እነርሱም አዎ እንችላለን አሉት። ጌታም እንዲህ አላቸው፣ እኔ የምጠጣውን ጽዋ ትጠጣላችሁ፣ እኔ የምጠመቀውንም ጥምቀት ትጠመቃላችሁ። በቀኝና በግራ መቀመጥ ግን ለተዘጋጀላቸው ነው እንጂ የምሰጥ እኔ አይደለሁም አላቸው። ይህን ነገር የቀሩት ሐዋርያት ሰምተው በሁለቱ ወንድማማቾች በያዕቆብና በዮሐንስ ላይ እንደተቆጡ ይነግረናል። የመብርሃን ልጆች ያዕቆብና ዮሐንስ ልመናቸውን ባለማወቃቸው ከጌታችን ዘንድ ግሳጼን፣ ከወንድሞቻቸው ከሐዋርያት ዘንድ ቁጣን ያተረፉት። እኛም ካለማወቅ የተነሳ ልመናችን ቁጣ እንዳይሆንብን ልንጠነቀቅና የምንለምነውም ልናውቅ ይገባናል። አብዛኞቻችን እመቤታችን ምን እንደምንለምናት አናውቅም። በዙሪያችን ያሉትን መለመን ስንችል በሰው ዘንድ ያሉትን ምናልባትም ጸጋና ተሰጧችን ያልሆነውን ያልተሰጠንን የማይሰጠንን ብንለምን እመቤታችን እንደ ያዕቆብና ዮሐንስ የምትለምኑትን አታውቁም ነው የምትለን። ስለዚህ ምን እንለምናት ያልን እንደሆነ ከልጇ ከወዳጇ እንድታስታርቀን፣ ኃጢአታችንን እንድታስተሰርይልን፣ በክርስትና ሕይወት እንድታጸናን፣ በንስሐ ሕይወት እንድታመላልሰን፣ ከመለኮታዊ ማዕድ ከቅዱስ ቁርባን ተካፋይ እንድታደርገን፣ የበይ ተመልካች እንዳንሆን፣ የልጇን መንግሥት እንድታወርሰን፣ የእናትነቷን ፍቅር በልቦናችን ጣዕሟን በአንደበታችን እንድታሳድርብን፣ ጌታን ባቀፉ መለኮትን በዳሰሱ ብሩካን እጆቿና በብርሃነ መስቀሏ እንድትባርከንና እንድትዳስሰን፣ ጸጋዋን እንድታሳድርብን፣ በረከቷን እንድታድለን፣ ዘውትር ጸሎታችንን ወደ ልጇ ዘንድ እንድታሳርግልን፣ ጀማሪዎች ሳይሆን ፈጻሚዎች እንድታደርገን፣ ከዓለም ክፋትና ርኩሰት በዘርፋፋ ቀሚሷ በክንፈ ረድኤቷ ከልላ እንድትጠብቀን፣ ሰላም፣ ፍቅር፣ ጤና፣ ጽናት፣ ትዕግስትና የተባረከ ትዳር፣ የተባረከ ልጅ ወዘተ እንድትሰጠን፣ በሕይወታችን በሰዎችም ይሁን በአጋንንት የተወሰደብንን የተዘጋብንን እድል እንድትከፍትልን እንድታስመልስልን፣ በአጠቃላይ በሕይወታችን የሚያስፈልገንን የእኛን መንፈሳዊነት የማይሸረሽር መልካም ነገር እናት ለልጇ አስባ የምታደርገውን ሁሉ እንድታደርግልንና ሁል ጊዜ በጸሎታችን ሰዓት በሰማይ ምስጢሯ እንድትመለከተን በሰማይ መንገዷ እንድትጎበኘን መለመንና መማጸን ይገባናል። ጌታችን በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ ጽድቁንም ፈልጉ ይህ ሁሉ ይጨመርላችኋል ስላለን ይህ ሁሉ ይጨመርልናል። ስለ ሰማይ ነገር ከለመናት ምድራዊውን ሳንለምናት እንዳስፈላጊነቱ ታደርግልናለች። መቼም ሰው በዝንባሌው ላይ ቢለምን ያሻውን ስለጠየቀ ይሰጠዋል፣ መክሊቱም ይገለጽለታል። ያልተሰጠውን ቢለምን ግን ጊዜውን ያባክናል። ይህ ማለት ጸጋችን ያልሆነን ነገር ብንለምን ከእግዚአብሔር አይሰጠንም አናገኝም ማለት አይደለም።
ሰው እግዚአብሔርን በጸሎት ከለመነ እንኳን ጸጋው መክሊቱ የሆነ ቀርቶ ጸጋው ያልሆነ ነገር በጸሎት ማግኘት ይችላል። ስለዚህ እመቤታችንን ስንማጸን ሐላፊ ጠፊ የሆነ ሥጋዊ ነገርን ብቻ ሳይሆን መንፈሳዊ ጸጋዎችንም መለመን ያስፈልጋል። እኛ ስለ መንፈሳዊ ነገር ስንለምን እሷ ደግሞ ሥጋዊውን ጨምራ ትሰጠናለች። አንዳንዶቻችን ትዳር ብቻ እንድትሰጠን ሙጥኝ ብለን በቀን በማታ እንለምናታለን። ስለ መንፈሳዊ ህይወት ስለምናገኘው ጸጋና በረከት ምንም ግድ የለንም። ወለላይቱ እመቤት ስለ ሥጋዊ ነገራችን ብቻ የምታስብናት አይደለችም፣ ስለ መንፈሳዊ በረከት ስጦታን ትጨነቃለች። አንዳንዶቻችን ታመን የሥጋ ጤናችን እንዲመለስ ጊዜያዊ በሽታችን እንዲርቅ እንማጸናታለን። ምናልባት ነፍሳችን በኃጢአት በሽታ ቆስላ ታማ ሊሆን ይችላል። ስለማትታየን ስለ ነፍሳችን ጉዳይ ቸል በማለት ስለሚታየውና ስለሚያስጨንቀን ሥጋዊ ህመም ጉዳይ እንጨነቃለን። አንዳንዴ እመቤታችን ሳትዘገይብን ምናልባትም የምንለምናትን ካለማወቅና ተቀዳሚና ተከታዩን ካለመረዳት በራሳችን እናዘገያለን። መቼም በልጅነቱ ዳረጎት ወይም እንጎቻ ያልበላ የለም። ወላጅ እናታችን እንዴት አንጀቷን በመብላት እንደምንለምናት እንጎቻውንም ስትሰጠን ያለወጥ እንዴት ጥሞን እንደምንበላ እስኪ አስታውሱት። ዳረጎት ከመደበኛ ከምንበላው እንጀራ አትቆጠርም። ወላጅ እናታችን ዳረጎትን ከምንም እንደማትቆጥራት ሁሉ እመቤታችንም አስቀድመን ጽርቁን ከለመናት ሌላውን እንደ ዳረጎት በየጊዜው ትሰጠናለች፣ ትጨምርልናለች። ስራ፣ ትዳር፣ ልጅ፣ ጤና፣ ሀብት፣ እድሜ እነዚህ ዳረጎት ስለሆኑ ሁሉንም በትዕግስት ትሰጠናለች፣ ታሰጠናለች። በሱባኤ ወቅት ዝምታ መልስ ነውን? እመቤታችን ለምን ዝም ትለናለች የሚለውን የብዙዎቻችን ጥያቄ እንመልከት። ዝምታ ለኛ ለሰው ልጆች የጠባያችን መገለጫ፣ የእርጋታችን፣ የከባድ ሀሳብና የጭንቀት ምልክት ሊሆን ይችላል። ወይም ሀሳባችንን የማንገልጽበት የተፈጥሮ ጠባይ ሊሆንም ይችላል። እናታችን ድንግል ማርያም ግን ለእኛ ለአስራት ልጆቿ ለጸሎታችን መልስ የምትሰጥበት ጊዜ አላት። ጥበበኛው ሰለሞን በመጽሐፈ መክብብ ምዕራፍ 3 ቁጥር 1 ላይ ለሁሉ ዘመን አለው፣ ከሰማይ በታችም ለሆነ ነገር ሁሉ ጊዜ አለው እንዳለ ሁሉንም ለማከናወን ጊዜና ሰዓት አለው። ለወለላይቱ እመቤት በሱባኤ በጸሎት በጾም በስግደት ያቀረብንላትን ጥያቄ ለጊዜው ዝም የምትለን በሱባኤ ዝምታ በራሱ መልስ ስለሆነ ነው። ይህ ማለት በሱባኤያችን ጸሎታችን አልተሰማም ማለት ሳይሆን በሱባኤ ያቀረብነው ጥያቄ የሚመለስበት የሚከናወንልን ነገር ጊዜው አልደረሰም ማለት ነው። አንዳንዶቻችን ሱባኤ ስንገባ በአንድ ሱባኤ በቀጥታ መልስ ማግኘት እንፈልጋለን። ጥሩ ነው፣ ግን መልስ የምናገኘው በሱባኤ ብቻ ሳይሆን ከሱባኤ ውጭም ጭምር ነው። የእኛ ድርሻ ችግራችንን በሱባኤ በጸሎት ማሳሰብ ነው። ችግራችንን የመፍታት ያሰብነውን የለመነውን መፈጸምና የማስፈጸም ስራ የወለላይቱ እመቤት ነው። እመቤታችን በሱባኤ ወቅት ዝም የምትልበት ምክንያት አንደኛ ዝምታ በራሱ መልስ ስለሆነ ነው። አንድ ጉዳይ ለአንድ ወዳጃችን በምንነግርበትና በምናሳስብበት ሰዓት ጉዳዩን በጥሞና በተመስጦ ካዳመጠ በኋላ መፍትሄውን ጊዜ ወስዶበት ባላሰብንበት ሰዓት ችግራችንን እንደሚያቃልል ሁሉ ወለላይቱ እመቤት ጸሎታችንን ሰምታ ግን ለእኛ ያልሰማች ቢመስለንም በአንድ ወቅት በዝምታ ያለፈች የሚመስለንን ነገር በተግባር ታከናውንላለች። ለአንዳንዶቻችን በአጭር ጊዜ፣ ለሌሎቹ በታምራት በለቱ ታደርጋለች። ብዙ ጊዜ ሱባኤ ስንገባ የእመቤታችንን በራእይና በህልም መገለጥ መጠበቅ የለብንም። የሱባኤያችን ዋና ዓላማ የተቸገርንበትንና መፍትሄ ያሻንበትን ጉዳይ በጸሎት ለእሷ ማሳሰብና መንገር ነው። ሌላው የራዩና የህልሙ ጉዳይ የእመቤታችን ፈቃድ ነው። ለእኛ መንገር ካለባት እንኳን በጸሎት በሱባኤ ተወስነን ቀርቶ እየበላን እየጠጣን በቤታችን ትነግረናለች። ስለዚህ ግድ ህልም ካላየን፣ አንድ ተስፋ ካልሰጠችን ጸሎታችንን አልሰማችን ማለት አይደለም። እንኳን እኛ በጥምቀት የከበርን የቃል ኪዳን ልጆቿ ቀርቶ እሷ ለዓለም ሁሉ የምታስብና የምታለቅስ ውድ እናታችን ናት። ሁለተኛ ጽናታችንን ለማየት ነው። የወለላይቱ እመቤት የድንግል ማርያም የህይወት ታሪክ በሙሉ በችግርና በፈተና በታላቅ ጽናት የታጠረ ነው። ይህን ሁሉ ፈተና በጽናትና በትዕግስት ተወጥተዋለች። እንደ አምላክ እናትነቷ ሊደርስባት የማይገባትን ጸዋትወ መከራ በአኮቴት ተቀብለዋለች። እመቤታችን ደግሞ በሁሉም ነገር እንድንጸናና እንድንታገስ ልታስተምረን ስለምትፈልግ ሱባኤያችንን ልመናችንን ዝም ሳትል ዝም ትላለች። ሱባኤ አንዴ ገብተን መልስ አጥተን ተስፋ ቆርጠን ብንወጣ አልጸናልም ማለት ነው። እዚህ ጋራ ስለ እመቤታችን ባህሪ ልብ ልንል የሚገባን ነገር አለ። ወለላይቱ እመቤት ባረፈችበት ጊዜ ሐዋርያት ሊቀብሯት ይዘዋት ሲሄዱ
አይሁድ በመቀኝነት የከበረውን ስጋዋን ለማቃጠል ታውፋንያ የተባለ የሮም ጠምሻ ወታደር ልከው ያረፈችበትን የአልጋውን ሸንኮር ይዞ እንዲጥል ልከውት ነበረ። እሱም በድፍረት ከሐዋርያት ትከሻ ላይ ወለላይቱ እመቤት ያረፈችበትን የአልጋውን ሸንኮር ይዞ እገለብጣለሁ ባለበት ሰዓት ቅዱስ ገብርኤል የታፋንያን ሁለት እጁን በሰይፍ ነበር ያጨደው። ነፍሱ ከስጋው የተለየ የሰው በድን ክብር በሚሰጠው ባይሁድ ዘንድ ታፋንያ በእመቤታችን የከበረ ስጋ ላይ ያደረገው ድርጊት እጅጉን ክፉ ስለነበረ የመላኩን ቁጣ ቀስቅሶ ሁለቱ እጆቹ በሰይፈ ነበልባሉ ተገምሶ ተቆርጧል። ርሪተ ልቦና እመቤታችን ግን ታፋንያ ያደረገባትን ግፍና በደል ሳታስብ በመላኩ ቁጣ በሰይፍ የተቆረጠውን እጁን ወደ ቀደመው ቦታው እንዲመለስለት ቅዱስ ጴጥሮስን አዘዘችለት። የተቆረጠው የታፋንያ እጅም በልጇ ቸርነትና በሷ ምልጃና ጸሎት እንደቀደመ ደህነኛ ሆኖ ተመልሶለታል። ታዲያ ወለላይቱ እመቤት የታፋንያን እጅ ወደ ቀደመ ቦታ የመለሰችለት እናት በጸሎት በሱባኤ በደጇ በቤታችን የምንለምናትን እንዴት ዝም ትለናለች? እንዴትስ መልስ አትሰጠንም? ወለላይቱ እመቤት እኛን ልጆቿን በዝምታ ለማለፍ አንጀቷ አይችልም፣ ልቦናዋም አይጨክንም። የጽኗ እናት ልጆች እንደመሆናችን መጠን በአንድ በሁለት ሱባኤ ዝም ሳትል ዝም ብትለን እኛም በተደጋጋሚ ሱባኤ ስንገባ ጽናታችንን አይታ ዝምታውን ሰብራ አቤት ልጆቼ ትለናለች፣ ችግራችንንም ትፈታለች። ስለዚህ በጽናት እንማጸናት። እመቤታችን ጽኑ ልጆች እንጂ ልፍስፍስ በሆኖ ባልሆኖ ፈተና የሚንኮታኩቱ ተስፋ የሚቆርጡ ልጆች የላትም፣ በተፈተኑ ቁጥር እንደ ምስማር የሚጠብቁ ልጆች እንጂ። እናታችን አና ማኅፀኗ የተዘጋባት ልጅ በማጣት የምትቸገር ሴት ነበረች። እግዚአብሔር ማኅፀኔን ዘግቶታል፣ የመውለጃ ጊዜ ማልፎበታል ሳትል ያለመታከትና ያለመሰልቸት በጽናት በእግዚአብሔር ፊት ጸሎቷን ከእንባ ጋር ታቀርብ ነበር። ሐና ጸሎቷን በእግዚአብሔር ፊት ባበዛች ጊዜ ካህኑ ኤሊ አፏን በመመልከት እንደሰከረች እስከ መቁጠር ደርሶ ነበረ። ኤሊም በአንደኛ ሳሙኤል ምዕራፍ 1 ቁጥር 18 ላይ እንዲህ አላት፣ ስካርሽ እስከ መቼ ነው? የወይን ጠጅሽን ከአንቺ አርቂው አላት። ሐናም ጌታዬ ሆይ እኔስ ልቧ ያዘነባት ሴት ነኝ፣ ጠጅና ሌላ የሚያሰክር ነገር አልጠጣሁም፣ ነገር ግን በእግዚአብሔር ፊት እንባዬን አፈሰሱ። ሐዘኔና ጭንቀቴ ስለበዛ እስካሁን ድረስ ተናግሬ ያለሁና ባሪያህን እንደ ምናምንቴ ሴት አትቁጠረኝ አለችው። ኤሊም በደህና ሂጂ፣ የእስራኤል አምላክ የለመንሽውን ልመና ይስጥሽ ብሎ አሰናበታት። እናታችን ሐና በእግዚአብሔር ፊት በጸና ጽኑ ለቅሶ በማልቀሷ ሚሊዮኖችን የሚያስንቀውን አንዱ እንደ ሰባት የተቆጠረውን ነቢዩ ሳሙኤልን ወለደች። ሐናም በመጨረሻ በአንደኛ ሳሙኤል ምዕራፍ 2 ቁጥር 1 ላይ ልቤ በእግዚአብሔር ጸናለች። እኛም እንደ ሐና ልባችን በእግዚአብሔር መጽናት አለበት። በዮሐንስ ወንጌል ምዕራፍ 5 ቁጥር 2 እስከ 9 ላይ አሳዛኝ ታሪኩ የተጻፈው መጻጉዕ ለ38 ዓመታት በአልጋ ቁራኛ በደዌ ዳኛ ተይዞ በቤተ ሳይዳ በጽናት የጌታን የማዳኑን መልስ ሲጠባበቅ ቆይቶ በመጨረሻም በጌታ መለኮታዊ እጅ በመዳሰስና ጤናን በመጎናጸፍ አልጋውን ተሸክሞ እንደ ሕፃን እየወረቀ ለመሄድ በቅቷል። እኛስ ጌታችንን ወለላይቱን እመቤት ስንት ዓመት በስንት ሱባኤ ችግራችንን ተሸክመን ደጅ ጸንተናት ይሆን? እንደ መጻጉዕ ጽናታችን ታይቶ እንቆቅልሻችን ተፈቶ ከጌታችን ከእመቤታችን መልስ አግኝተን እንደ ሕፃን ተደስተን እንድንመለስ መጽናት አለብን። እመቤታችን ጽናታችንን ለማየት ዝም ሳትል ዝም ትላለችና እኛም በሱባኤ በጽናት እናቴ እመቤቴ ልንላት ይገባል። ሶስተኛ፣ ዝም የምትልበት ምክንያት እኛን እየሰራች ስለሆነ ነው። ብዙዎቻችን በእመቤታችን መሰራት ያስፈልገናል። በእርግጥ እግዚአብሔር በመለኮታዊ ጥበቡና እጁ ድንቅ አድርጎ ቢፈጥረንም ሰው ቢያደርገንም ከጊዜ በኋላ በዓለም ጣጣ ሰው መሆን ያልቻልን ብዙ ሰዎች አለን። ጥሩ መንፈሳዊ ሕይወት እየኖርን አላስፈላጊ ባህሪ ያለን ብዙ ነን። እመቤታችን በንጽህናዋ ብቻ ሳይሆን በባህሪዋ የተመሰገነች ስለሆነች እኛም ጥሩ ባህሪ እንዲኖረን ትፈልጋለች። በክርስትና ሕይወት ለረጅም ዓመታት ከስጋዊ አላስፈላጊ ባህሪያት ጋር የምንኖር ከሆነ መሰራት ያስፈልገናል። ዘማዊ፣ ነጭናጫ፣ ቁጡ፣ ተስፋ ቢስ፣ ዋዘኛ፣ ፌዘኛ፣ አሽሟጣጭ፣ ወረኛ፣ ውሸታም፣ ሐሜተኛ፣ አፈቀላጤ ወዘተ የሆነ ባህሪ ይዘን በእነዚህ ባህሪ የምንለመናት ከሆነ መልሷ ዝምታ ነው። ብዙዎቻችን የባህሪ ለውጥ ሳናመጣ ከእመቤታችን መልስ እንዲመጣልን እንፈልጋለን። ይህ ልክ አይደለም። በመጀመሪያ ራሳችንን ማስተካከልና መስተካከል ያስፈልገናል።
አራተኛ ዝም የምትልበት ምክንያት የኛን ነገር እየሰራች ስለሆነ ነው። ሉል እግዚአብሔር ከሰማይ እስከ ምድር ያሉትና በውስጣቸው የሚገኙትን አስደናቂዎችን በቃልና በስራ ለመፍጠር 6 ቀናቶች ፈልጓል። እግዚአብሔር ሁሉን ነገር በሰከንዶች ሽርፍራፊ መፍጠር ይችል ነበር። ግን ሁሉ የሚከናወንበት ጊዜና ሰዓት እንዳለው ሁሉም ነገር ጊዜ እንደሚያስፈልገው ያለ ጊዜው የሚሆን ነገር እንደሌለ እኛም ለምናከናውናቸው ነገሮች ሁሉ ጊዜና ረፍት እንዳላቸው ለማጠየቅ ሁሉንም ነገር በጊዜ አከናውኖታል። እናታችን ድንግል ማርያም በጸሎት በሶባይ ዝም ሳትል ዝም ያለች የሚመስለን የኛን ልጆቿን ነገር እየሰራች ሲሆን ነው። እኛ ከሷ ለሥጋ የሚጠቅመንን በሥጋ ብቻ ስንፈልግ እሷ የኛን የሥጋም የመንፈሳዊ ነገርም ለማከናውን ጊዜ ትፈልጋለች። በመጀመሪያ መቤታችንም በጸሎት በሶባይ የምንማጸናት አንዳች ቢሆታችን የምንፈልገው ነገር ሲኖር ወይም ቢሆታችን በብዙ መልኩ ብዙ የተበላሸብን ነገሮች ስላሉ እነዛ ነገሮች እንዲስተካከሉ ስለሆነ ያ ማለት ያልተሰራልን ወይም ተሰርቶ የተበላሸብን ነገር አለ። ስለዚህ የኛን ነገር በነበረው ወይም በአዲስ መልክ እየሰራች ከሆነ ዝም ትላለች። ይህ ታዲያ ዝምታ ሳይሆን የሥራ ጊዜ ነው። ማንንም ደግሞ አንድ ነገር ሲያደርግልን ካሰበ አድርጎ ያሳያል እንጂ አያወራም። እመቤታችንም የኛን ሥራ ስትሰራ ልጆቼ እንዲያደረኩላችሁ ነው አትልም። በዝምታ በተዋጠ ሥራ ታከናውናለች። አንዳንዴም ለኛ የተሻለውን አማራጭና አስደሳች ነገር ለማድረግ ከማሰቧም የተነሳ ዝም ትላለች። ኋላ በሥራ ፍቅሯን ትገልጽልናለች። በሱባኤ መልስ ብናጣስ የሚለውን ስናይ የወለላይቱ እመቤት ልጆች ሱባኤና ግብርና አንድ ነው። ገበሬ ምርቱ የሚወሰነው እንደ ዝናቡ ነው። ብርቱ ገበሬ ዘሩን ይዘራል። የዝናቡን ነገር ለፈጣሪ ይተዋል። ድርሻውን ያውቃል። የሱ ድርሻ መሬቱን አርሶ አለስልሶ መዝራት ብቻ ነው። የዝናብ ጉዳይ የእርሱ ሳይሆን የእግዚአብሔር ነው። እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ የዘራሁትን ፍሬ እጥፍ ምርት ይሰጠኛል ብሎ ወራቶችን በተስፋ ይጠብቃል። እዚህ ጋራ ዝናብ ጠፍቶ የዘራው ዘር ምርት ባይሰጥ ሁሉም ባዶ ቢሆንበት ዘንድሮ አልቀናኝም ስለዚህ ለከርሞ አልዘራም እርሻው ይቅርብኝ አይልም። በሚመጣው የእርሻ ጊዜ ዝናቡን ተስፋ ያደርጋል እንጂ በሥራ ዓለም እንደ ገበሬ ብርቱና ተስፋው በእግዚአብሔር የጸና የለም። እንደ እርሻም ፈታኝና ትዕግስትን የሚጠይቅ ሥራ የለም። ከጸሎትም እንደ ሱባኤ ጸሎት ብርቱና ፈታኝ የለም። ዛሬ ሰው ሰውን ማመን ባቃተበትና ሰው ለሰው አንድ ነገር አደራ ቢሰጠው በማይመልስበት ዘመን የዋው ገበሬ መሬትን አምኗት የሰጣትን ዘር በእጥፍ ትመልስልኛለች ብሎ ወራቶችን በትዕግስት መጠበቁ ይገርማል። ገበሬ ከሰው ይልቅ መሬትን ያምናታል፣ የረጅም ዓመታት ታማኝ ወዳጁ ናትና። አንዳንዴ የሰጣትን አደራ ብትበላ አይቀየማትም፣ በሌላ ጊዜ እንደምትክሰው ያውቃልና። እኛም ሱባኤ ስንገባ የእመቤታችንና የእኛን ድርሻ ልናውቅ ይገባል። የእኛ ድርሻ በሱባኤ ጸሎታችንን መዝራት ነው። በዘንድሮ ሱባኤ መልስ ብናጣ በሚመጣው ተስፋ ሳንቆርጥ ሱባኤ መያዝ አለብን። ሁለት ሶስቴ ሱባኤ ገብተን መልስ ብናጣ ምን እናድርግ? ብዙ ሰዎች ከአንድም ሁለት ሶስቴ ሱባኤ ይገባሉ፣ መልስም ያጣሉ። ይህ የሚሆነው አንደኛ ሱባኤ ስንገባ አስቀድመን ንስሐ ስለማንገባ ነው። በዚህ ጉዳይ በክፍል 4 በደንብ እመጣበታለሁ። ሁለተኛ የሱባኤ ሥርዓትን ካለማወቅ ነው። ከሚበላው እስከሚጸልየው ስለማናውቅ በመሰለን ሱባኤ ገብተን ስለምንጸልይ ነው። ሶስተኛው እግዚአብሔር የሱባኤያችንን ትዕግስት እንደሚፈትን ስለማናውቅ ነው። አራተኛ ከእግዚአብሔርና ከእመቤታችን የሚደረግልን ነገር እኛ በፈለግነው ሳይሆን እነሱ በፈለጉት ጊዜ እንደሚያደርጉልን ስለማናውቅ ነው። ይህ ማለት ሁሉም ነገር በጊዜው ጊዜ መሆኑን ስለማንረዳ ነው። በተደጋጋሚ ሱባኤ ገብተን መልስ ስናጣ የምናስበው በትዕግስት እየተፈተንን ሳይሆን እግዚአብሔር ጸሎታችንን ያልሰማን ስለሚመስለን ነው። በአንድ ወቅት የገድለ አርበኛ ጻድቁ አባታችን አቡነ ኪሮስ በደብረ ባሳት ገዳም የሚኖሩ መነኮሳት እሳቸውን በቅናት በድንጋይ ወግረው ለመግደል ሲሉ ጌታችን በመብረቅ ሰረገላ ከመሃላቸው ነጥቆ ሰወራቸው። መነኮሳቱ አቡነ ኪሮስን በድንጋይ እንውገር በማለታቸውና በሌላም ክፉ ስራቸው ምክንያት ጌታችን አዝኖባቸው ከጽር በመጡ አረማውያን በሰይፍ ተገደሉ። መላእክተ ጽልመትም እየተሯሯጡ ነፍሳቸውን ወደ ሲኦል ሲወስዱና ሲጫወቱባቸው አቡነ ኪሮስ በጸጋዩ። አቡነ ኪሮስ ጌታ ስለተበቀለላቸው የሞቱትንና በመላእክተ ጽልመት የሚሰቃዩትን ከ700 በላይ የሆኑትን የመነኮሳትን ነፍስ አይተው
በእውነት ተገባችሁ አሉ። እኛ ብንሆን ክፉ ያለብንን የተገዳደረንን ሰው ጌታ አንድ ነገር ቢያደርግልን ቢገድልልን ደስታችን ነው። ይገባዋል እኔን እንዲህ በማድረጉ ነው እንዲሆኑ ብለን ከማዘን ይልቅ በጠላታችን ውድቀትና ሞት እንደሰታለን። የቅዱሳንና የኛ ልዩነቴ ነው። እኛ በእኛ ምክንያት ፈጣሪ በቀጣው ሰው ስንደሰት፣ ቅዱሳን ደግሞ በእነሱ ምክንያት በእግዚአብሔር በተቀጣ ሰው ያዝናሉ፣ ምሕረት ይለምናሉ። ከጥቂት ቀናት በኋላ አቡነ ኪሮስ ጌታ በፈረደባቸውና በአረማውያን እጅ እንዲሞቱ ባደረጋቸው መነኮሳት በእውነት ተገባቸው በማለታቸው ተጸጽተው የመነኮሳቱም ነፍሳት በመላከ ጽልመት ሲሰቃዩ አይተው እነዚህ ስህተኞች አሳቱኝ ብለው ለነዚህ መነኮሳት ጌታችን ይቅር እንዲላቸው እንዲምራቸው 40 ቀን ሱባኤ ገቡ። አቡነ ኪሮስ 10 ቀን በሱባኤ እንደቆዩ አልምራቸውምና ስለነሱ አትድከም የሚል መልስ ከእግዚአብሔር ዘንድ አገኙ። እኛስ አትድከሙ አልምራችሁም ጸሎታችሁን አልሰማችሁም ብንባል ምን እናደርግ ይሆን? አቡነ ኪሮስ ከእግዚአብሔር የሰሙትን አልተቀበሉ፣ ይልቁንም ራሳቸውን በጾም በጸሎት ይበልጥ አደከሙ። በድጋሚ 40 ቀን ሱባኤ ገቡ፣ መልስም አላገኙ። እንደገና 40 ቀን ሱባኤ ገቡ። እንደቀድሞ አልምራቸውምና ስለነርሱ አትድከም ተባሉ። አባታችን አቡነ ኪሮስም ስራተ ምንኩስና እንማራለሁ ብዬ በራሴ ላይ መከራ በዛው ብሎ ከበዓታቸው ወጥተው ከጋለ ባልጩት ድንጋይ ላይ በጀርባቸው ተኝተው ስጋቸው ደርቆ እንደተጠበሰ አሳ እስኪሆን ድረስ ጸለዩ፣ ሱባኤ ያዙ። ቃልም ከሰማይ ደርሳቸው መጥቶ አልምራቸውምና ስለነርሱ አትድከም ተባሉ። አቡነ ኪሮስም ለመላእክት ጽልመት መዘባበቻ ሆንኩ፣ ፈጣሪ እንዴት ቸላለኝ፣ ጸሎቴን እንዴት አልሰማም አለኝ በማለት ከጋለ ባልጩት ድንጋይ ላይ በድጋሚ በሆዳቸው ተኙ። እንደዚህ በታላቅ መከራ ውስጥ በማለፋቸው በመጨረሻም ጌታችን ጽናታቸውን አይቶ ጸሎታቸውን ሰምቶ የሞቱትን መነኮሳት ምሮላቸው ለራሳቸውም ቃል ኪዳን ሰጥቷቸዋል። የወለላይቱ እመቤት ልጆች እስኪ አስቡት፣ አቡነ ኪሮስ 120 ቀን ወይም 4 ወራት ሱባኤ ገብቶ መከራ ተቀብለው ፈጣሪ ከሰማቸው እኛስ 7 ቀን ከበዛ 14 ቀን ሱባኤ ለምንይዘው እንዴት ተስፋ እንቆርጣለን? ደግሞስ እንደ አቡነ ኪሮስ አልሰማችሁም ቢለን ምን እናደርግ ይሆን? በሱባኤ በጸሎት መልስ ለማግኘት እስከዚህም ድረስ ዋጋ ስለሚያስከፍል ትልቅ ጽናት ስለሚጠይቅ ሁለት ሶስቴ ለጥቂት ቀናት ሱባኤ ገብተን ከጌታና ከእናቱ ከወለላይቱ እመቤት መልስ አላገኘንም ብለን ተስፋ መቁረጥ የለብንም። ጉድለታችንን እየሞላን በተደጋጋሚ እንደ አቡነ ኪሮስ በሱባኤ መጠየቅ ይገባናል። የትዕግስተኛው የአቡነ ኪሮስ አምላክ ያበረታን። በክፍል አራት ደግሞ ሱባኤ ከመግባት በፊት ንስሐ ለመግባት ጥያቄያችንን ማዘግየት እንደሆነ፣ በእውነት በዚህ ዘመን እመቤታችን በሕልምና በራእይ ትታያለች ወይ፣ ሰውና ሕልም ምን ይመስላል፣ ሕልም እንዴት ይታያል የሚሉትንና ሌሎችንም ጨምረን የሱባኤ ትምህርታችንን እንቋጫለን። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕሪ ቅዱስ መድኃኔዓለም ኢየሱስ ክርስቶስ ክብር ምስጋና ይድረሰው። ድንግል ስንላት ጌታን ወልዳ የተገኘች፣ ጌታን የወለደች ስንላት ድንግል የሆነች፣ ስሟን ለመጥራት ከሰማይ ከምድር የከበደች መንበረ ፀሐይ መንበረ ሥላሴ የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ወለላይቱ እመቤት ድንግል ማርያም ምስጋና ይድረሳት። አሜን።